እንዲሰጠን ማሳሰብ ፈልጋለሁ። እኛ ከዚህ መድረክ በኋላ ቁጭ ብለን በእያንዳንዱ ነገር ላይ በተለስ ጉዳዮች ላይ እኛን የሚመለከቱ ማረም ያለብን ማስተካከል ያለብን በዚህ ደረጃ ማን ምን መስራት መቻል እንዳለበት ጭምር ወስደን ማየት የምንችልበት ርድን እንፈጥራለን ብዬ አስባለሁ። ከመንገድ ጋር ተያይዞ ሁላችንም እንደምናውቀው በዞናችን ውስጥ መንገድ ከተሰራም በኋላ የድልድይ ችግር ያለባቸው አካባቢዎች እንዳሉ ከቤቱ ተነስቷል። በጣም ትክክል ነው። ይሄ መነሻው ምንም አይደለም። የድልድይ መሰራት እንዳለበት የክልሉ መንግስትም ያምናል፣ እኛም እናምናለን። ነገር ግን አስሮ የያዘን የአቅም ጉዳይ ነው። ከዚህ ጋር በተያያዘ መንገድ በዚህ ዓመት ውስጥ አንድ ድልድይ ብቻ ነው እንዳዊ ተፈቅዶ ወደ ስራ ውስጥ እንዲገባ የተደረገው። ይሄም አየሁ ላይ ያለ አየሁ ጓጉሳ አሁን የተጀመረው ድልድይ ነው። ከዛ ውጭ ያሉ ድልድዮችን አሁን ባለንበት ተጨባጭ ሁኔታ ከአቅም ጋር በተያያዘ መንገድ መስራት የምንችልባቸው ድሎች ስለሌሉ በሂደት አቅም እየተፈጠረ ሲሄድ የቅዱ አካል ተደርጎ የሚሰሩ እንደሆነ በደንብ መውሰድ ጠቃሚ ይመስለኛል። ከዚህ ውጭ ሌላው መሰረታዊ ጥያቄ የተነሳው ከሳ እስከ ኦሪት ድረስ ያለው መንገድ ብዙ መኪኖችን ጭምር በቀን የሚያስተናግድ ትልቅ የኢንቨስትመንት ፍሰትን ያለበት ከመሆኑ ጋር በተያያዘ መንገድ እዚህ አካባቢ በየአመቱ ችግሮች አሉ ተብሎ የተነሳው ነገር በጣም ትክክል ነው። በዚህ ደረጃ ቀደም ሲል አቶ ሞላም እንዳስቀመጠው እዚያ ያለው ኮሚቴ ብቻ አይደለም፣ እኛም ጭምር እንደ ክልል ከአቶ ገዱ ጋርና ከሌሎች ከሚመለከታቸው አካላት ጋር በዚህ ጉዳይ ላይ ለመነጋገር ጥረት አድርገናል። ነገር ግን ደግሞ በ2012 የእቅዱ አካል እንዲደረግ ጭምር ጥረት መደረግ መቻል እንዳለበት የጋራ ያደረግንበት ሁኔታ አለ። ዞሮ ዞሮ ግን እኔም ማጠናከር እንፈልገው አሁን እዚህ አካባቢ ያለ ጥያቄ በተገቢው መንገድ መልስ ማግኘት መቻል አለበት። ከዚያ ውጭ ግን አሁን ምንም ያህል ጥገና ቢደረግ ፍሰቱ በጣም ከፍተኛ ስለሆነ ችግሩ ቀጣይም ጭምር ተጠናክሮ ሊቀጥል የሚችልበት እድሉ ስላለ በዚህ ደረጃ እነ ዶክተርም ወስደውት ጭምር በጋራ ታይቶ ቀጣይም የእቅዱ አካል ሆኖ ጥያቄው ሊመለስ የሚችልበትን እድል የመፍጠር ስራ ቢሰራ ጠቃሚ ነው የሚል ነገር አለ። ቅድም እንደተባለው በጣም ብዙ ኢንቨስተሮች እዛ አካባቢ አሉ። እዛ አካባቢ የሚደረገው ኢንቨስትመንት ለአርሶ አደሩም ጭምር ተጨማሪ ስራ እየፈጠርን ስለምንሄድ አርሶ አደሩም ኢንቨስትመንቱ ጋር አብሮ ትስስር ፈጥሮ ከፍተኛ ምርትም ጭምር ይመረታል ተብሎ ስለሚታሰብ በዚህ ደረጃ ጥያቄው ተወስዶ መመለስ ቢችል ጥሩ ነው የሚል ነገር ነው ያለኝ። ሌላኛው ችግር እንደ ዞናችን ከመብራት ጋር ተያይዞ የተነሳው ችግር ነው። ይሄ ብዙ መልክ አለው። አንዱ ከአቅም ጋር በተያያዘ መንገድ እዚህ አካባቢ ላይ ያሉ አጠቃላይ እንደ አማራ ክልል ያለው የመብራት ፍሰት በጣም ዝቅተኛ ከመሆኑ ጋር በተያያዘ መንገድ የኃይል ጥረት አለ። በዚህ ምክንያት እንጅባራ ላይ ቅድም የተነሳው ውሃ ቀን ላይ ማንቀሳቀስ ስለማይቻል ሌሊት ላይ ነው ሰው ከተኛ ሌሎችም ጋራጅ እና የመሳሰሉ ተቋማት ስራ ባቆሙበት ጊዜ ነው ውሃ እንዲገፋ የሚደረገው። ከዛም በኋላ ቀን ላይ ነው ወደ የአካባቢው እንዲሰራጭ የሚደረገው። ስለዚህ የኃይል እጥረት በውሃም በጋራጅ በሌሎችም ስራዎች ላይ ከፍተኛ ተጽዕኖ እያሳደረ ነው የሚለው ነገር በጣም ትክክል ነው። ይሄን ለመፍታት እንደ መንግስትም ጭምር ጥረት እየተደረገ ያለ ነገር ስላለ በኋላ ሀሳብ ይሰጡበታል ብዬ አስባለሁ። ነገር ግን እኛ ጋር ሰው ሰራሽ የሆነ ችግር ጭምር ተጽዕኖ እያሳደረ ነው ያለ። አንዱ ችግር እንደሚባለው ደን የሚያልፍባቸው አካባቢዎች አሉ። ከዛ አካባቢ ላይ ያለ አመራር ሲሪየስሊ ስራውን በኃላፊነት መንፈስ ካለመስራት ጋር በተያያዘ መንገድ በየጊዜው መቆራረጥ አለ። ከዚህ አንጻር እኛ አመራሮችም ጭምር ወስደን እዛ አካባቢ ላይ ክሊር አድርገን ፍሰቱ ኮንቲኒየስሊ ለየከተሞቹ ሊደርስ የሚችልበትን እድል የመፍጠር ስራ መስራት መቻል አለብን። ከዚያም ውጭ ሆን ብለው ጭምር መብራት እንዲቆራረጥ በማድረግ በኩል እዛ አካባቢ ላይ እንጨትና ሌሎችም ዛፎችን በመጣል ጭምር የመብራት ፍሰቱ እንዲቆራረጥ በማድረግ በኩል ትልቅ ስራ እየተሰራ ያለበት ሁኔታ አለ። እዚህ አካባቢ ላይ ያለውን ነገር እኛም ተቆራርጠን ችግሩን በመፍታት በኩል ያለውን ነገር ወስደን ቀጣይም ጭምር ማየት ጠቃሚ ነው የሚል ነገር ነው ያለኝ። ቅድም ያለፍኩት ይቅርታ፣ ከጃዊ ዳንግላ ጋር በተያያዘ መንገድ የተነሳው የመንገድ ጉዳይ በጣም ሲሪየስ ችግር ነው። ትክክል ነው። ባለፈው ዓመት ያልቃል ተብሎ ነበር፣ አልተሻለም። በዚህ ዓመት በተመሳሳይ እንደዚሁ ይጠናቀቃል ተብሎ ፕሮሚስ ተገብቶ ከክልልም ጭምር መጥቷል። ኃላፊዎች መጥተው ቃል ሰጥተዋል። ነገር ግን በዛ ደረጃ መሄድ አልተቻለም። ምክንያት የአቅም ችግርም አለ። አንደኛ ስራው የሚጨርሰውን ጊዜ በተገቢው መንገድ የስራውን ቮሊዩም በሚገባ ጫና በሚገባ አውቆ ተረድቶ መልስ በመስጠት በኩል መሰረታዊ ችግር አለ።
ይሄ በመሆኑ ምክንያት ህብረተሰቡ ጭምር ወዳል ወደ ትረስት ወደ ማጣት ጭምር የመምጣት ሁኔታ እየታያለበት ይታን ያለ። ምክንያቱም ያልተገባ ቃል ነው መንሰጠው። ስለዚህ በዚህ አመትም አሁን ኮሙኒኬት አድርገን እዛ ክልል ካሉ አመራሮች ጋር ከአማራ መንገድ ስራ ድርጅት ኃላፊው ጋር አሁን ቃል በተገባው መሰረት ሊያልቅም ይችልበት እድሉ የለም። 138 ሚሊዮን ብር እንደገና ተጨማሪ በጀት ተበጅቶ ያ የቆረጣ ስራው እንደገና መሰናት እንዳለበት ጭምር ተልቆ ስለተሰጠ በዚህ ደረጃ ቀጣይ ሌላ ስራ የሚጠይቅ እንደሆነ ጭምር ነው ሐሳብ የሰጠን። ሰሞኑን ከዛ ካለ ማህበረሰብ ጋር ከተወያየን በኋላ እነሱን ጭምር እንድጠይቅ ኃላፊነት ሰጥተው ስለነበር ከዛ አካል ጋር ጥያቄውን አንስቼለት ጭምር ሁኔታውን ሲያስረዳኝ በዚህ ደረጃ ችግር እንዳለ ነው። ስለዚህ እዚያ አካባቢ ላይ ጠንካራ የሰው ኃይል ማሽነሪ እና ሌሎችንም መሰረት የሚገባቸውን ድጋፎች ጭምር ሰጥቶ ክልሉም አግዞ የተሻለ ስራ መስራት የሚቻልበትን እድል የመፍጠር ስራ መስራት እንደሚጠይቅ ጭምር ነው እያየን ያለ ነው። እና በዚህ ረገድ ከሚመለከታቸው አካላት ጋር ጭምር ኮሚኒኬት እያደረግን እዚያ አካባቢ ያለው ነገር መፍጠር የሚችልበትን እድል የመስራት ስራ ይጠበቅብናል የሚለውን ነገር በደንብ ወስደን ማየት ያለብን ነው ይመስለኛል። ሌላው የተነሳው አገው አማራን ለመከፋፈል የሚፈልጉ ኃይሎች አሉ፣ ከዚህ አንጻር ምንድን ነው እየተሰራ ያለው በሚል መንገድ የተነሳውን ነገር ከዞናችን አንጻር የተወሰነ ነገር ማስቀመጥ እፈልጋለሁ። እንደተባለው በዚህ ረገድ ቀላል ስራ አይደለም እየተሰራ ያለ። ሁላችንም እንደምናውቀው ሀገራችን አሁን በለውጥ ውስጥ ነው ያለችው። ይህን ለውጥ ለማደናቀፍ የሚፈልጉ ኃይሎች ደግሞ በተለያየ መንገድ ህብረተሰቡን በማደናገር ገንዘብ ኢንጀክት በማድረግ መሳሪያ በማስገባት ቅማንት አካባቢ የተፈጠረው ነገር እዚህም አካባቢ እንዲፈጠር ቀን ተሌሊት እየሰሩ ያሉበት ሁኔታ እንዳለ አመራሩን ጠንቅቆ ያውቃል። በዚህ ደረጃ ስራ እየሰራን ያለንበት ሁኔታ ነው ያለ። አንድ ነገር አንስት ማየት እንችላለን። ሰሞኑን አንድ የፖለቲካ ድርጅት መጣ። ከመጣ በኋላ ግን ያነሷቸውን ነገሮች ወስደን ብንመለከት እውነት ለመናገር ከአሁን በፊት ለሺህ ዓመታት አንድም ቀን ጥያቄ ሳይነሳ አብሮ የኖረን ህዝብ ወዳልተገባ መንገድ ትርምስ ውስጥ የሚያስገቡ ጉዳዮች ናቸው። ከኤርትራ ጀምሮ ጠረፉን ይዞ እስከዚህ ድረስ የአገው ህዝብ ጥያቄ አድርጎ የማየት ነገር አለ። ከዚህም ያለፈ አጀንዳ አለው። ይሄ ለማንም አይጠቅምም። ይሄን ደግሞ ከበስተጀርባ ሆነው የሚገፉ አካላት አሉ። በዚህ ደረጃ ያው ህዝብ ጉዳዩን በጥንቃቄ ሊያየው ሊያጠነው ይገባል። ከኢንቨስትመንት ጋር በተያያዘ መንገድ የተነሳው ነገር የአገልግሎት አሰጣጥ ችግር አለ፣ ትክክል ነው። ከአሁን በፊት ወደ ስራ እንገባለን ብለው ኢንቨስትመንት ውስጥ የገቡ ሰዎች በተቀመጠላቸው ስኬጁል መሰረት ወደ ስራ አልገቡም፣ በጣም ትክክል ነው። ብቻም አይደለም ወደ ሌላ ጭምር ዞሮላቸዋል በሚል መንገድ የተነሱ ነገሮች አሉ። እዚህ ላይ በሚገባ ገምግመን ውሳኔ ጭምር ለመስጠት የኢንቨስትመንት ኮሚቴ አለ። ይሄን የሚመለከት ባለሙያ አሳይን አድርጎ አጥንቶ ጨርሷል። አሁን በአጭር ጊዜ ውስጥ ውሳኔ ልንሰጥ የምንችልበት እድሉ አለ። እድሉ ያላቸውን ወደ ስራ የሚገቡትን ወደ ስራ እንዲገቡ ጭምር ግፊት እናደርጋለን። ከአሁን በፊት እድሉ ተሰጧቸው በዚህ ደረጃ እድሉን ወስደው መጠቀም ያልቻሉት ላይ ደግሞ እርምጃ እንወስዳለን። ነገር ግን ደግሞ በእኛም ደረጃ ክፍተቱ ስላለ አንዳንዱን ነገር ቶሌሬት ማድረግ አለብን። ምክንያት ለምሳሌ መብራት አቅርቦት ላይ መሰረታዊ ችግር አለ። መብራት ሳታቀርብለት አምጥተ ፋብሪካ ለምን አልገነባህም ብለህ እርምጃ ብትወስድ ይሄ ፌር አይሆንም፣ ተገቢም አይሆንም። እኛ ማቅረብ ያለብን ነገር ማቅረብ መቻል አለብን። በዚህ ረገድ ያለውን ነገር በደንብ ወስደን ቀጣይም ጭምር ስራ መስራት እንደሚገባን ማየት ጠቃሚ ነው የሚሆነው ያለ የሚለውን ነገር እንደ አሳይመንት እንወስደዋለን። አመራሩ የሪፎርሙ አካል አልሆነም በሚል መንገድ የተነሳው ነገር ሪፎርምም አልተሰራም በሚል መንገድ የተነሳ ነገር አለ። ትክክል ነው፣ ጉድለቶች ሊኖሩ ይችላሉ። እውነት ለመናገር በተቻለ መጠን አሁን አመራሩ አዲስ መንገድ የዞን አመራር ከተዋቀረ በኋላ እስከ ወረዳ እስከ ታች ድረስ ጭምር ለማየት ጥረት አድርጓል። በዚህ ረገድም ከአሁን በፊት ትረስት ያጣው ማህበረሰብ ጭምር አሁን ላይ ትረስቱን እየገለጸ ወደ ስራ እንድንገባ ጭምር እያበረታታ ነው ያለ። ለምሳሌ ዳንግላ ሰሞኑ ሂደን ነበር፣ የሚመለከታቸውን ጭምር ሰብስበን ነበር። እዛም እዚህም ተስፋ ያላቸው ነገሮች አሉ። ነገር ግን ክፍፍል አለ፣ ከአሁን በፊትም አሁንም አለ፣ ይታያል ምልክቱ በሚል መንገድ የተነሳው ነገር ፋክት ነው። አዎ፣ እንዲያውም አንዳንዱ ነገር
መለያችን እስከሚሆን ድረስ ወደ አልተገባ ነገር የመሄድ ዝንባሌ አለ። ይሄን መታገል ያለበት ይሃካል ነው። መሸሸጊያ አመራሩ ከለለው የትም ሀገር ሊደርስ አይችልም። አሁን ዳዋ መሸሸጊያ አለው። ያም ስላለ ጭምር ነው እዛ ዳዋ ውስጥ ሆኖ እየረበሸ ያለ። ዳዋ ማለት ደግሞ ህዝብ ነው። ሚሰማ ጆሮ ከለለ እዛው ታገል ተመለስ፣ ወሬ አታቀብል። ስለዚህ ይሄ ነገር ተገቢ አይደለም ብሎ የሚያርም ማህበረሰብ መፍጠር ከቻለ በእርግጠኝነት አመራሩን ማስተካከል እንችላለን።